ሰላም ጠናስጥለኝ ውዴሳ ኢትዮ ቤተሰቦች እንዴት ናችሁ በያላችሁበት ሰላማችሁ ይብዛ ዛሬም እንደተለመደው በተለያዩ መረጃዎች ወደ እናንተ ብቅ ብያለሁ በየቦታ ሆናችሁ መረጃዬን የምትከታተሉ ውድ ኢትዮጵያውያን ኤርትራውያን እንዲሁም ሶማሊያን ሀበሾች በያላችሁበት ሰላማችሁ ይብዛ በአጠቃላይ በያላችሁበት ሆናችሁ በመተሳሰብ ሀገራችሁን በማሰብ የምትኖሩ ውድ ሀበሾች ወገኖቼ የዛሬው መረጃዎቼ የሚያተኩሩት በአጠቃላይ አሁን ላይ ካለው ወቅታዊ የበራ ሁኔታ ና በጦርነቱ ምክንያት ስላሉ የበራ መረጃዎችን ይሆናል ከዛ ውጭ ውጭ ሀገር ያላችሁ በቀጣይ ማድረግ ስለሚጠበቅባችሁ መረጃም እንዲሁም አጠቃላይ ምን ማድረግ እንዳለባችሁ ነግራቸዋለሁ እንደተለመደው ቤተሰብ ያልናችሁ ቤተሰብ በመሆን በአለም አቀፍ ጉዞ በቪዛ በኢንተርናሽናል ቢዝነስ እንዲሁም በኢንተርናሽናል በሆኑ ወቅታዊ ኢትዮጵያውያን አበሾች በአጠቃላይ በየቦታው ያላችሁ የምትጠቀሙበት ሀገር ቤት መታችሁ ከሀገር ቤት ወደ ውጭ ወጥታችሁ መረጃ የምታገኙበትን አማራጮች ነው ይዤ እየመጣሁ ያለሁት ስለዚህ ቤተሰብ እንድትሆኑ በዚህ አጋጣሚ ጠይቃለሁ ቤተሰብ የሆናችሁ ደግሞ ላይክ ሼር ኮሜንት በማድረግ እንደተለመደው ከጎኔ እንድትሆኑ ጠይቃለሁ ማለት ነው ጥያቄም ካላችሁ ኮሜንት ላይ በማስቀመጥ አስፈላጊ መረጃ ማግኘት ይችላላችሁ ዛሬ ወደ እናንተ ይዜ የመጣዋቸው መረጃዎች በጦርነቱ ምክንያት የተከለከሉ በረራዎች አሉ ወይ ብላችሁ በውስጥ መስመር ስጠይቁኝ ነበር ሀገር ውስጥ ሆናችሁ ወደ ውጭ ለመሄድ እንዲሁም ከውጭ ሀገር ወደ ኢትዮጵያ ለመግባት መረጃ ስጠይቁኝ ነበር በተለይ ከውጭ ሀገራት ወደ ኢትዮጵያ ክፍል ሀገር ቀጥታ በራ ለማድረግ ፈልጋችሁ ያለውን መረጃ ለማወቅ በዝርዝር ስጠይቁኝ ስለነበረ እኔም እነዚህን ሳጣራ ነበር የቆየት እንዲሁም ደግሞ ከሀገር ውስጥም ወደ ውጭ ለመሄድ ተቸግራችሁ የነበራችሁ እንደነበራችሁ ነግራችሁኛል ሙሉን መረጃ ልንገራችሁ በጦርነቱ ምክንያት እንግዲህ አገር ውስጥ ካሉ ዎች አሁን ላለው ወር ለኖቨምበር ማለት ነው በእኛ አሁን በሶስተኛው ወር መጀመሪያ እስከ መጨረሻ ድረስ ለ ሰላሳ ቀናት ምንም አይነት በራ የማሳየው የመቀሌ በረራ ነው ሶኬትም አካባቢ ወደ መቀሌ የሚደረግ በረራ አይኖርም ይህም እንግዲህ ኦንላይን ላይ ገብታችሁ ቼክ ብታደርጉ ምንም አይነት ትኬት ማግኘት አትችሉም እንዲሁም በአካል የሚዳችሁ መግዛት የሚችሉት ትኬት አይኖርም አሁን ላይ ወደ መቀሌ ዝግ ነው ማለት ነው ከዛ ውጭ ግን ወደ ጎንደር አለ በረራ ወደ ሌሎች የኢትዮጵያ በረራው እንዳለ ነው ምንም አይነት ችግር የለም ከትላንት በስቲያ እንግዲህ በጎንደር ና ባህርዳር ላይ አሁን ላይ ባለው ውጥረት ምክንያት ከኢትዮጵያ መንግስት ጋር እሰጥ ገባ ውስጥ የገባው የትግራይ ነጻ አውጪ ግንባር የህዋት ማለት ነው ከአንዳንድ ጥቃቶችን እያደረሰ ያለው ይህም ኢትዮጵያ ውስጥ ከባህር አካባቢ ከተደረገው እንዲሁም ባህርዳር ሪፖርት ላይ እንዲሁም ጎንደር እና የአስመራ ላይ ደግሞ ዛሬ ማምሻውን ጥቃቶችን ፈጽመዋል ሁለቱም ሶስቱም አካባቢዎች ላይ የተደረጉ ጥቃቶች ኢትዮጵያ ና ኤርትራ ላይ ማለት ነው ቀላል እንደሆኑና መጥደኛ ጉዳት እንዳደረሱ ነው የተገለጸው ስለዚህ በዚህ ምክንያት የሚቋረጥ በረራ አለ ወይ የለም ነገር ግን በረራዎች ድሮው ምናልባት በቀጥታ ላይሆን ይችላል የትግራይን አየር ክልል አልፎ ላይሄዱ ይችሉ ይሆናል ግን አማራጭ መንገዶችን በመጠቀም በሱዳኑን በኩል በዚህም በአፋር በኩል አድርጎ በዛበኤርትራ በኤርትራ በሚወስደውም አርጎ በረራዎች አሉ ምንም አይነት ችግር የለው ነገር ግን አሁን ሀገር ውስጥ ካለው በረራ የተከለከለው ወይም የቆመው የመቀሌ በረራ ነው ማለት ነው ከመቀሌ ከአዲስ አበባም አይኖርም ከውጭ መታችሁ በቀጥታም አዲስ አበባም ትራንዚት አድርጋችሁ መሄድም አትችሉ ማለት ነው እሱ ቁሟል ከዛ ውጭ ግን ከኢትዮጵያ ወደ ውጭ ሀገራት ለምትሄዱ የኢትዮጵያ መንግስት የደህንነት መስፈርት ማሟላት ከቻላችሁ ችግር የለውም ይህ ማለት መንግስት የሚጠራጠራችሁ ወይም የደህንነት ችግር አለባችሁ ብሎ ሰዎች ካልሆናችሁ በስተቀር ማንም ሰው በብሔሩ ወይንም ደግሞ አሁን ካለው ችግር ጋር ተያይዞ ወደ ውጭ እንዳሄድ አይከለከልም ማለት ነው ነገር ግን የደህንነት ችግር ያለባቸው ሰዎች መንግስት እነዚህ ሰዎች የደህንነት ችግር ያመጡብኛል ብሎ ያሰባቸው ወይም ደግሞ አሁን ካለው አሸባሪ ቡድን ብሎ መንግስት ከፈረጀው ከትግራይ ህዝብ ነጻ ግንባር ከህዋት ጋር ግንኙነት አላቸው ብሎ የሚያስባቸውን በቀጥታም ሆነ ዘዋሪ ብሔራቸው ምንም ይሁን ምን እነሱን መንግስት ጠብቅ ክትትል እያደረገ እንዳለ ነው አይሳወቀው አየርም ጉዞ እንዲሁም ደግሞ የባስ ጉዞዎችንም ሌሎችም አይነት እንቅስቃሴዎቻቸው ላይ ገደብ እንደሚያስከትል ወይም ገደብ እንደሚያስቀምጥ ነው የገለጸው ስለዚህ ከዛ ውጭ ከሆናችሁ እናንተ ነጻ ከሆናችሁ ምንም ችግር የለውም በቅጥታ መሄድ ትችላላችሁ በራችሁን ማድረግ ትችላላችሁ በተለይ ሀገር ውስጥ ከሆናችሁ ደግሞ ፓስፖርት ና የቀበል መያዝ ይጠበቅባቸዋል ያም ስለ እናንተ በቂ መረጃ መግለጽ ስለሚችል ያንን ከእጃችሁ እንዳይለይ ማድረግ ይጠበቅባቸኋል ማለት ነው ሌላው ዛሬ እንግዲህ የምነግራችሁ መረጃ በውጭ ያላችሁ በቀጣይ ምንድ ነው ማድረግ ያለባችሁ በተለይ የኢትዮጵያ ሰሜኑ ክፍል ላይ ካለው ውጥረት ጋር በተያያዘ ኤርትራ ኢትዮጵያና ትግራይ ክልል ማካከል ላይ በብዛት ችግሮች አሉ አሁን ላይ ያም የሆነበት ምክንያት የትግራይ ህዝብ ነጻ ግንባር የህዋት ከህዋት ጋር በተገናኘ የተፈጠሩ ችግሮች ናቸው ህዋት አሁን ላይ ከፌደራል መንግስቱ ጋር አንድ ላይ ሆኜ አሁን ኢትዮጵያ ውስጥ ባለው ስርአት ውስጥ መቀጠል አልፈልግም በሚል የፌደራል መንግስትም ያቀረበለትን አንዳንድ የቅድሞ ሁኔታዎችን ባለመቀበሉ ወደ ጦርነት መግባቱ የሚታወቅ ነው ከዛም ውጪ አንዳንድ ፍንዳታዎችን አሁን ላይም ከዚህም በፊት እያደረገ እንደሆነ አንዳንዶቹን ያው እሱም አምኑ የተቀበላቸው ናቸው አሁን ላይ የኢትዮጵያ መንግስትም ለዛ አጸፋዊ እርምጃ እንዲሁም የትግራይን አካባቢ ነጻ ለማውጣት እንቅስቃሴ ላይ ነው ያለው ከዚህ ጋር በተገናኙ የኢትዮጵያ መንግስት ከፍተኛ የሆነ ከፍተኛ የሆነ በተለይ የዶክተር አቢ የዶክተር አቢ መንግስት ከመጣ በኋላ የተለያዩ ደህንነት ስራዎች ይሰሩ ነበር ያም የሆነበት ምክንያት ሀገሪቱ ላይ የተለያዩ ቦታዎች ላይ ከፍተኛ የሆነ ፍንዳታዎችን እያስተናገደ ነበረ የኢትዮጵያ መንግስት ብዙ ሰዎችም በዚህ ምክንያት ለሞት ተዳርጓል ከዛ ጋር በተገናኘ ከውጭ ሀገር ወደ ኢትዮጵያ የሚገቡ ሰዎች ለምን ይግቡ እንዴት ይግቡ ምንድን ነው ያላቸው መረጃ የሚለውን ሲያጣራ ነው እየቆየው እና ብዙ ሰዎች ገብተዋል በጣም ብዙ ሰዎች በዚህ ሶስት አመት ውስጥ ወደ ኢትዮጵያ ተመልሰዋል የተለያዩ ዲፕሎማሲ ስራዎች ሲሰሩ ነበር በተለይ ከአረብ አካባቢ የሚመጡ አረብ ሀገራት እንደ ሳውዲ ቤሩት ከዱባይም በህገወጥ መልኩ እዛ ሂደው ሲሰቃዩ የነበሩ ከየመንም ሲገቡ ነበረ እነዚህ የደህንነት ስራዎች የሚሰሩት ከዚህ በፊትም በነገርኳችሁ መሰረት በሁለቱ መንግስታት ስምምነት ነው የሚሰራው እዛ ያለው ቆንጽላ ጽፈት ቤት ሊሆን ይችላል እንዲሁም ደግሞ ኤምባሲው እዛ ካለው መንግስት ጋርና ከኢትዮጵያ መንግስት ጋር መረጃችሁን አሳልፎ ቼክ አድርጎ ካጣራ በኋላ የውጭ ጉዳይ ሚኒስቴር ያን ከሰራ በኋላ ነው እናንተ ወደ ኢትዮጵያ የምትገቡት በቀጣይ የተለያዩ መረጃዎች ይወጣሉ እዛም የሚወጡት ምንድን ነው እኔም ከዚህ ፊት የሰራት ቪዲዮ ላይ መግለጽ የሚታወቅ ነው ምዝገባዎች ማለት ህገ ወጥ ነው ህጋዊ የሆናችሁ ኢትዮጵያን አይመለከትም ህጋዊ የሆናችሁን መንግስት ስለሚያውቃችሁ ከዚህም በህጋዊ ነው ሄዳችሁት እዛም የዛ ሀገር መንግስትም ሆነ የእኛ ቁንጽላ ጽፈት ቤቶች እንዲሁም ደግሞ እዛ የኮሚኒቲ የማህበረሰብ አባላትም ስለሚያውቋችሁ ችግር የለውም ነገር ግን ህገ ወጡ ናችሁ ያላችሁ እናንተ ምንም አይነት እናንተን የሚገልጽ ወረቀት ስለየለ የግድ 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 እዛ መመዝገብ ይጠበቅባቸዋል እንደ ድሮ ደግሞ በአጭር ጊዜ ብቻ ሳሆን ረጅም ጊዜም ሊወስድ ስለሚችል ማጣራቱ እናንተ አሁን ከአንድ አመት በኋላ መጡ ከሆነ አሁን ላይ ብትመዘገቡ ቀስ እያለ ተራው ይደርሳቸዋል ማለት ነው የማጣራቱ ሂደት ጥብቅ ስለሚሆን ከዛ ውጪ መረጃ እንዴት ነው ማግኘት ያለባችሁ የሚለው መረጃ የማንም ፌስቡክ ገጽ ወይንም ደግሞ ሌሎችም በማህበራዊ ሚዲያዎች የሚተላለፉ መረጃዎችን መስማት አይጠበቅባችሁም እናንተ እዛ እስካላችሁ ድረስ የምትተዳደሩት በግለሰቦች ወይም ማህበራዊ መረጃዎች ላይ እንዲሁም በድረገጾች ላይ ከሚለቁ ሰዎች ሳይሆን ከኢትዮጵያ መንግስት ነው መረጃ ማግኘት ያለባችሁ የኢትዮጵያ መንግስት ደግሞ እናንተ ካላችሁበት አካባቢ የማህበረሰብ የኮሚኒቲ አባላት እንዲሁም ደግሞ ኤምባሲዎች የቆጽላ ጽፈት ቤቶች እናንተን የሚመለከቱ ምዝገባም ካለ የተለያዩ መረጃዎችን ማግኘት ካለባችሁ ሀገራችሁም ድጋፍ እንድታደርግ ወይም ሰልፎችም ካሉ በዛ መልኩ ነው ማድረግ ያለባችሁ ነገር ግን ዝም ብላችሁ በስሜታዊነት እንዛ ለሚደረጉ ነገሮች ሁሉ ሰልፍ የምትወጡ ከሆነ ማንኛውም እንቅስቃሴ ውስጥ የምትሳተፉ ከሆነ ኤምባሲው በቀላሉ እናንተን ስለ መረጃ ማግኘት ስለሚችል አንደኛ በሀገሪቷም መንግስት በኩል እዛ በምትኖሩበት በኩል ኢትዮጵያ ተመልሶ ገብቶ በሰላማዊ ለመኖር መንግስት የእናንተን መረጃ በኋላ ሲያጠራ ትቸገራላችሁ መንግስት የሚጎዳ ሀገር የሚጎዳ ሰልፎች ላይ ተሳትፋችሁ ከሆነ ወይም ደግሞ ሌሎች ችግር የሚያመጡ መረጃዎች ስታሰራጩ ኤምባሲው ካገኘ እናንተን ቼክ ሲያደርግ ምዝገባ መዝግቦ በኋላ ወደ ሀገር ቤት ስትገቡ በተለይ ህገ ወጥ ነው ይሄ ህጋዊ ለሆናችሁም ይመለከታል ምክንያቱም ህጋዊ ስለሆናችሁ እንደፈለጋችሁ ትሆናላችሁ ማለት አይደለም ከኤምባሲው አታመልጡም ከመንግስት አታመልጡም ምትገቡት ወደ ኢትዮጵያ ከሆነ ምትገቡት በአውሮፕላን እንዲሁም ደግሞ በህጋዊ መልኩ በትራንስፖርት ከሆነ ማለት ነው ስለዚህ የመንግስት መረጃዎችን መከታተል ይጠበቅባችኋል ከመንግስት ጎን መሆን ይጠበቅባችኋል ደገፋችሁ መንግስትን ተቃውማችሁም ግን የምታደርጉት ነገር ሀገሪቷን የሚጎዳ መሆን ያለበትም። ያው ፓርቲ በየጊዜው ይመጣል ይሄዳል ነገር ግን መንግስት ስትራክቸሩ የመንግስት ተቋማት አይቀየሩም ኤምባሲ አይቀየርም መንግስት ሀገር አትቀየርም ስለዚህ በዛ መልኩ ኢትዮጵያ ውስጥ ለመግባት ስለምትቸገሩ እንደዚ አይነት ተሳትፎች አታድርጉ መረጃም ትክክለኛ መሆኑ ማግኘት የሚጠበቅባችሁ ከመንግስት ተቋማት ብቻ መሆኑን እንግዲህ ለማሳወቅ ወዳለው መንግስትም የተለያዩ የውጭ ጉዳይ ሚኒስቴር መግለጫዎችም የሚያመለክቱት ይህን ስለሆነ እናንተም በዚህ መልኩ ተጠቃሚ እንትሆኑ እንግዲህ ለማሳሰብ ወዳለው ሌሎችም ጥቅማጥቅሞችም ሲኖሩ ሀገር ቤት መመዝገብ ያለባችሁ የቤት የተለያዩ እጣዎች እንዲሁም ደግሞ እንደ ኮንደምኒየም ያሉ የቤት የልማት የብድር አገልግሎቶችም ሲኖሩ መከተልም መመዝገብም ያለባችሁ እንግዲህ ከውጭ ጉዳይ ሚኒስቴር የሚሰጠውን መረጃ ተከትሎ በኤምባሲዎች እናንተ ባላችሁ ቆንጽላ ጽፈት ቤቶች መሆኑን ላሳስባችሁ ወዳለሁ አሁን ኢትዮጵያ ውስጥ ያለው ሁኔታ አዲስ አበባን ጨምሮ ሌሎች የክፍል ሀገር ቦታዎች ሰላም ናቸው ችግሩ ያለው ትግራይና ኤርትራ ድንበሮች አካባቢ ላይ አሁን ደግሞ ኤርትራም እንደዚሁ ወደ ግጭት ውስጥ እንዲገቡ እያደረጉ ነው ያሉት የቲፒኤልኤፍ የትግራይ ህዝብ ነጻ ውጭ ግንባሮች ማለት ነው ከዛ ውጭ ኢትዮጵያ ሰላም ነው ያለው ምንም አይነት ችግር የለም በቀጣይ በሌሎች መረጃዎች ወቅታዊ ጉዳዮች መጣለው አስተያየት ኮሜንት ካላችሁ አስቀምጡልኝ እናንተ ሼር ላይክ በማድረግ አብራችሁኝኑ መልካም ጊዜ ሆንላችሁ በያላችሁበት